ሰላም ሰላም የጂፌስ ቴሌቪዥን ፕሮግራም ተከታታዮች እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። እንግዲህ ጂፌስ ቤተክርስቲያን እንደሚታወቀው የተለያየ መንፈሳዊ ፕሮግራሞችን ታቀርባለች። ከዛም በተጨማሪ ደግሞ ጂፌስ መልካምነት የተሰኘ ልዩ ፕሮግራም አለ። ሶ በዚህ ጂፌስ መልካምነት ፕሮግራማችን ላይ ከምናደርጋቸው መልካም ነገሮች አንዱ አቅም ለሌላቸው ሰዎች ልክ በዓል ሲደርስ ሄደን እንጠይቃቸዋለን ማለት ነው። ስለዚህ ዛሬም አንድ ቤተሰብ ሄደን ልንጎበኝ ነው። ወደ ሳሪስ እንሄዳለን። የጂፌስ ቤተክርስቲያን መስራችና ባለራዕይ ነቢይ ሄኖክ እንግዲህ አብረውን አሉ። አንድ ላይ እንሄድ። ጌታ ይባረክ። እንግዲህ እግዚአብሔር ቸርነት አድርጎልናል። ይኸው አዲስ ዓመት ደረስን። እንኳን አደረሳችሁ። በጣም የተባረከ ብር ዓመት ነው ከፊታችን ያለው። ክብር ለኢየሱስ ይሁን። ያስታውቃል እና ሁል ጊዜ በዓል ሲደርስ ሁል ጊዜ በጂፌስ አንድ ካልቸር አለን። በመካከላችን ያለ አንድ አቅም ደካማ አቅም የሌለው ወይም በድህነት በችግር ውስጥ ያለ ሰው እንጎበኛለን። ለበዓል የሚሆኑ ነገሮች ይዘን በግም፣ ጤፍም፣ ዘይትም ለበዓል የሚሆኑ ነገሮች ሁሉ ይዘን እንጎበኛል። በአሁኑ ደግሞ ለየት ያለ ቦርሳም፣ ደብተርም፣ እስክሪፕቶም፣ ብርድ ልብስም አለን። አይ ቲንክ ደግሞ የምንጎበኛት እህት ግን ፍሪጅ የላትም በግም ታስቀምጥበት ስላሉኝ አገልጋዮች በግ መግዣውን ይዘን የምንሄደው እንጎበኛታለን። በእኛ መግባት ደግሞ ቤቷ የሚገባ ነገር እንዳለ እናምናለን። አብረን እንሂድ። ልክ እኛ እንደምናደርገው አጠገባችሁ ያሉ ሰዎችን አስቡ። መጽሐፍ ቅዱስ ድሆችን አስቡ ስለሚል የአዲስ ኪዳን ትልቁ ትእዛዝ ነው። እስር ቤት ለታራሚዎች ቃሊቲ ነው አይደል? ቃሊቲ ላሉ ታራሚዎች ምገባ ፕሮግራም እናደርጋለን። በሬ ይዘን እንሄዳለን። የተለያዩ ቁሳቁሳትና መንፈሳዊ ግብዓት ያላቸው መጽሐፍቶች ውስጥ ገብተን ፕሮግራም ለማድረግ አስበን ነበረ። በማረሚያ ቤት ያላችሁ ቅዱሳን ትሆናላችሁ። በሬ እንልካለን፣ በግ እንልካለን፣ መጽሐፍ ቅዱሶች እንልካለን። ግን መካከላችሁ ገብተን ፕሮግራም ማድረግ ወንጌል መስራት አልተፈቀደልንም እንጂ አብረናችሁ እየበላን ማክበር ነበር ያሰብነው። እንወዳችኋለን። ስለዚህ ጌታ በዚህ ይከብራል። እናንተም አካባቢያችሁ፣ አጠገባችሁ ያለ አንድ የተቸገረ ሰው፣ አንድ ደሀ ሰው አስቡ። እንወዳችኋለን። ይሁን አለ ሆነ። እንግዲህ አሁን ወደ ሳሪስ እየሄድን በመንገዳችን ላይ ነው የምንገኘው። ገበያ ውስጥ ገብተናል። ስለዚህ አንዳንድ ለበዓል የሚያስፈልጉትን እቃዎች ገዝተን ይዘን አብረን እንሄዳለን። ተከተሉን። እንዳበባበኩ እንደ ሊባኖስ ስር በቤት ሰደድኩ። እንዴት ነሽ ማ? እንኳን አደረሰሽ። ዘይት 5 ሊትር ዘይት ስንት ነው? እሺ፣ 2 አሪፍ ነው። ድርሹ ልጅ አንደኛው የታጠበ ነው። አንደኛው ነው። ማሩ ልጨምርልሽ። በጣም እናመሰግናለን። መልካም በዓል። መልካም አዲስ ዓመት። አሁን ደግሞ እንግዲህ ወፍጮ ቤት ደርሰናል። እንግዲህ ለበዓል የሚያስፈልጉን ነገሮች እየገዛን ነው። ወደ ወፍጮ ቤት እንግባና ደግሞ ቆንጆ ጤፍ አይተን መርጠን እንገዛለን። እንግባ። መተናል። አንደኛው ነው። ይሄ ነው አንደኛው። ስንት ነው ይሄ? 160 160 160 ሁሉ
ሁሉ አማረልኝ በሱ በወናቴ ክብር ሳላስበው እንግዲህ የጄፒኤስ ቴሌቪዥን ፕሮግራም ተከታታዮች በጄፒኤስ መልካምነት ከሚደረገው አንዱ መልካምነት መካከል እንግዲህ ቀደም ደነገርኳችሁ ለበዓል አቅመ ደካሞችን መጠየቅ ነው። ስለዚህ አሁን ደርሰናል። እንግዲህ አብረን እንግባና ደበለ ደለል እንዴት ነህ? ሰላም እንዴት ነሽ? ሰላም አለን። ደህና ነሽ? ማ ደህና ነሽ? እንዴት ነሽ? አታልቅሽ? አታልቅሽ? እንደውልሽ አይደለም። ደህና ነሽ? ደህና ደህና ነሽ? ደህና ነሽ? ደህና ነሽ? ደህና ነሽ? እሺ ታባክ ግድ እሺ ናት ግድ እሺ ኪረጅ ቤትሽ ይሄ እንግባ። አብሮን የሚገባ ጌታ አለ። ኢየሱስ ቤቴ ሲገባ ጭብጨባ ብቻ። ቸርች ሁሌ ትመጣለሽ? ሁሌ ነው የምመጣው። አርባን ሁሌ ነው የምመጣው። እንዴት አየሽው መጀመሪያ ጂፒኤስ? እንዴት አወቅ? ጂፒኤስ የመጣሁት ቺልጅ እርጉዞኝ ነው የሶስት ወር አባቷ ትቶኝ ጠፍቶ፣ ከዛ ዝም ብዬ መንገድ ላይ እየዞርኩኝ በቃ ተቸግሬ ስለነበር ጠይቃለሁ ሰው። ከዛ ወደ እናንተ መዝሙር ስሰማ ቸርች አለ ብዬ ወደዛ ጋር መጣ። ከዛ በቃ እዛው ተጸለየልኝ እዛው ቀር። እዚህ ቤት ውስጥ ነው የምትኖር? እዚህ ነው ተከራይቼ እዚህ ነው የምኖር። ዛሬ እንግዲህ ቤተክርስቲያን አገልጋዮችን በዚህ በዓል ማንን ነው የምንጎበኘው ስላቸው ነሪችም እነ ፓስተር ነጋ አንቺን እንድንጎበኝ ልባቸው ላይ መጣ በሩን። ዛሬ እንግዲህ ወደ አንቺ መጣ ነው። አንድ ኩንታል ጤፍ ይዘን እንደገና ምንድን ነው የያዛችሁት? ከዛ ደግሞ በግ ገዝተን ልንመጣ ነበረ። ፍሪጅ የለሽም ማና አሉና የበግ መግዣውን ደግሞ ገንዘብ 20,000 ብር ይዘንልሽ ነው የመጣ ነው። እንኳን አደረሰሽ። እንኳን አብሮ አደረሰን። ጌታ ይባርካችሁ። እኔ አንተ መምጣት ለእኔ በቂ ነው። በእውነት በጣም ህልም ነው የመሰለኝ ራሱ። ጌታ ይባርክ። ባርኬሽ ነው የሚሄደው። ጌታ ይባርክ። ዘመንሽ ነው የሚሄደው። ልጆች ዘመን ያማረ ነው የሚሆን። አሜን። ይኸው ልጅሽ መጽሐፍ ቅዱስ ሲገልጥ ሳይሆን ተባረኩበት። አዎ አዎ፣ ይወዳል። ተባረኪ። በጣም ነው የምወድ። በጣም ቸርቹንም የቸርች አገልጋዮቹ ሁሉንም በጣም አመሰግናለሁ። ነሪችን እና ማንን ቅዱስን እንትና ማን ነው ነጌን በጣም በጣም አማ ይዱዬ በጣም ነው ማመሰግነው። በጣም ነው የምወዳችሁ። እኛ ምን ወድሻለሁ። ትልቅ ቤተሰብ ነው ያለኝ። እናንተ አላችሁ። እኔ በጣም አመሰግናችኋለሁ። እነዚህን ሁለት ልጆችዬ መንገድ ለመንገድ እየለመንኩ ነው የምኖረው። የቤት ኪራይ እየለመንኩ ነው የምከፍለው። እና እግዚአብሔር ስጥልኝ። ጌታ ይባርክ። ዘመን ይባረክ። ልጆችን ያሳድግልን። እኔ በፍጹም በፍጹምነት እኔ ጌታ
ጌታ ይባርክ፣ እድሜ ይርዘም። የዳዎች አባት ነህ። ተባረክ ተባረክ። እኔ ልጸልይ ልባርክሽ። እሺ አባት ሆይ እናመሰግናለን። አሜን። እዚህ ቤት እንደገባን በኢየሱስ ክርስቶስም ክብር ይግባ። አሜን። የዚህ ቤት ቋጠሮ ሁሉ በኢየሱስ ክርስቶስም ይፈታ። አሜን። ከልጆቿ ላይ ቀንበርን ሰብራለሁ። አሜን። ከሷ ላይ የድህነትን ቀንበር ሰብራለሁ። አሜን። በኢየሱስም ከዚህ ቤት አወጣዋት። አሜን። ታሪኳን ቀየርኩ። አሜን። ወደ ሰፊ ስፍራ አወጣዋት። አሜን። ታሪኳን የሚቀይር ቅባት በሷ ላይ ይምጣ። አሜን። አጋንንታይ ቀንበርን ሰብራለሁ። አሜን። እጄን ጭኛለሁ በሷ በልጆቿ ላይ በኢየሱስ ክርስቶስን ቀንበርን ሰብራለሁ። አሜን። አዲስ ህይወት ተጀመረ። አሜን። አዲስ ህይወት ተጀመረ። አሜን። ይሁን አለ ሆነ። አሜን። ተባረክልኝ። ተባረክ ጌታ ይባርክ። ተባረክልኝ። አሜን። አለፈ እንደዋሳ ፈረስ የታጨጨማ። ሰላም ሰላም። እንኳን አደረሰ። እንኳን አባታ። እንግዲህ እኛ የመጣ ነው ከጂፒኤስ ቤተክርስቲያን ነው። እንግዲህ ጂፒኤስ ቤተክርስቲያን እንደሚታወቀው የተለያየ መንፈሳዊ ፕሮግራሞችን ያቀርባል በጂፒኤስ ቴሌቪዥን ማለት ነው። ከዛ ፕሮግራሞች በተጨማሪ ደግሞ ጂፒኤስ መልካምነት የሚል አንድ ፕሮግራም አለን። ይሄም ጂፒኤስ መልካምነት በጣም ብዙ በጎ አድራጎቶችን ያደርጋል። እንደዛ ከሚያደርጋቸው በጎ አድራጎቶች መካከል ደግሞ አንዱ ልክ በዓል ሲደርስ የቤተክርስቲያን አባሎች የሆኑ አቅመ ደካሞች የሆኑትን ቤታቸው ድረስ በመሄድ ለበዓል አንዳንድ የሚያስፈልጋቸውን ስጦታዎች እናበረክታለን ማለት ነው። እንግዲህ ዛሬ አገልጋዮች አንቺን ጠቁመውን ወደዚህ መጥተናል ማለት ነው። ራሽን አስተዋውቂልንና እንጀምር። እሺ፣ ስሜ ምስራቅ አለሙ እባላለሁ። ጂፒኤስ ቴሌቪዥንን በጣም ነው የምወደው። ጂፒኤስ እመጣለሁ እኔ እና የመጣሁትም ያው እንግዲህ እቺ ልጅ እርጉዞኝ ነው የመጣሁት። የሶስት ወር እርጉዞኝ ነው የመጣሁት። እሺ። እና ተስፋ በጣም በቆረጥኩበት ሰዓት ማንም ከጎኔ በሌለበት ሰዓት ነው እዛ ቸርች የመጣሁት። እዛም ስመጣ የእግዚአብሔር መንፈስ አጽናናኝ። እዛ ስመጣ ፕሮፌትን አላገኘሁትም ለመጀመሪያ ቀን ስመጣ። እና የሚያገለግለው አማን ነበረ። እና እዛ የመጣው ቀን በቃ የእግዚአብሔር መንፈስ ነክቶኝ ከዛ ወጣሁ። እና እንደውም በቃ ጌታን የተቀበልኩት የዛን ቀን ነው። እናንተ ቸርች የመጣው ከዛ በፊት ባክም አረጋለው አንድ አመት ምናምን ቆይቼ ነበር ጌታን ያወቅኩት። እና መላለስ ነበረ፣ ግን እናንተ ጋር ከመጣው ጸናው በጌታ። እስኪ እኛ ጋር ጂፒኤስ ቸርች ከመምጣትሽ በፊት የነበረው የህይወት መንገድሽ ምን ነበረ? የህይወት መንገዴ እንግዲህ እኔ ያው በጨለማው ህይወት ነበርኩኝ። ያው ሆቴል ውስጥ ነበር የምሰራው፣ ሆቴል ውስጥ ሰራ ነበረ። ከዛም በቃ ጌታን አገኘው፣ ያን ህይወት እርግፍ አድርጌ ተውኩ ማለት ነው። እናንተ ጋር ስመጣ ጸናው በቃ። ሌላ ጋር ሌላ ቸርች እንኳን ሄድ ነበር፣ መላለስ ነበር ዝም ብዬ እንዲሁ ለማየት። በፊት ኦርቶዶክስ እያለ እንዲሁ መላለስ ነበር፣ አልጸናውም ነበር። እንግዲህ እዚህ ቤት ውስጥ ነው የምትኖሪ አይደል? ልጆቹን ብቻሽን ነው የምታሳድገው? ምን እየሰራሽ ነው? ምንድን ነው ገቢሽ? ልጆችሽ እንዴት ነው የምታሳድገው? ያው የሰዎች እያየሁ እቺን ይዤ ስራ መስራት አልቻልኩም። በፊት ልብስም እያዞርኩ እንደዚህ ሰራ ነበር። ያን ህይወት ከተውኩ በኋላ ልብስም እንደዚህ እየወሰድኩ በየሆቴሉ በየምን እየወሰድኩ ካልሲ ምናምንም እንደዚህ ልብስ ቲሸርት ምናምን እያዞርኩ እሸጥ ነበር። ከዛ እሷን ከወለድኩ በኋላ ደግሞ አቃተኝ። ሲያቅተኝ በቃ መንገድ ላይ ቁጭ ብዬ መለመን ጀመርኩ። ምን ያክል ነው ለዚህ ቤት የቤት ኪራይ የምትከፍይው? 5000 እሺ። ጂፒኤስ ቸርች ከመጣሽ በኋላ ህይወት እንዴት ነው ከዛ በኋላ? ወይ ጂፒኤስ ከመጣው በኋላ በቃ በሚራክል ነው የምኖረው። ጌታ ተአምራት እያደረገልኝ ነው የምኖረው። የእናንተ መምጣት ራሱ ተአምራት ነው ለእኔ ዛሬ። አሁን ብዙ ጊዜ ዘር ሲዘራ አይሻለው ትውጫለሽ፣ ዘር ልጅሽንም አይዋለውኝ። እና እስኪ ያን ልምምድ እንዴት አገኘሽው? ከዛ ዘር በመዝራትሽ ደግሞ ያገኘሽውን ነገር እስኪ ንገሪኝ። አዎ ዘር በመዝራት እንግዲህ ነቢይ ሲያስተምር ሰማሁ። ከዛ ልሞክራል ያለኝን አልበላም ብዬ ዘር ነው። ስዘራም ደግሞ አይቆይም እኮ ወጥቼ ነው የማገኘው። እስኪ ምስክርነት ካለሽ ንገሪ። ምስክርነቴ አንድ ቀን እንደዚሁ ሁለቱንም ልጆቼን ይዤ እየሄድኩኝ በጣም ምበላውም አጥቻለሁ፣ ርቦኛል። በቃ እነሱን ይዤ እየሄድኩ አራስ ነኝ በዛ ላይ። ከዛ የሆነ ሰውዬ ካፌው አጠጡኝ ብዬ ልገባ ስል የሆነ ሰውዬ ፊት ለፊት ሽማግሌ ነገር ነው ቁጭ ብሏል።
ከዛ በኋላ ምን ፈልግሽ ነው ቁጭ በያለኝ ጋር ስላሳም ይፈልጊው ነው ሳይሻለኝ ያዘዘን ከልጄ ጋር ጠጣን ያለውን ነገር ምን ሆነሽ ነው ምናም ሲለኝ ነገርኩት። ከዛ ስነግረው እና ቤት ከራይም እንዲቸግሮኛል ስለው 10 ሺህ ብር ሰጠኝ። 200 ብር ዘርቼ ስወጣ 200 ብር ዘርቼ ወጣ። ከዛ በኋላ ይሄን ነገር ተለማመድኩት። በቃ ነው ምራክል ነው የምኖረው ካሁን በኋላ ቀብዬ እና ልጆቼም ካደጉልኝ ለመስራትም ፈልጋለሁ። ስራ መስራት ንግድ ምናምን ሞክራለሁ። ሌላስ ምስክርነት ያለሽ ካለሽ? ሌላ ምስክርነቴ እቺ ልጅ ያው እንግዲህ ድንገት ነው ያረከስኳት። ይሄ እዚቻ እሱ አባት ከሞተብኝ በኋላ ድንገት ነው እቺ ልጅ ያረከስኩት እና ያው በደሜ ውስጥ ኤችአይቪ አለ። እቺ ልጅ ይዛታል ለምን ሰጠኝ ጌታ ወይ ድጋሚ ለምን እቺ ልጅ ተፈጠረች ይዛታል ብዬ በጣም አለቅስ ነበር በጣም። ከዛ በኋላ በቃ እሷ ሆዴ ውስጥም እያለች እየጸለኩ ዘይትም ሰው ውሃ ውስጥ አርጉልኝ እያልኩ እየጠጣሁ መጨረሻ ላይ ልጄም ስትመረመር ነጻ ወደች። ዘይትም አላጠ እንትንም አላጠጣ። ይሄ ማለት አንቺ በደምሽ ውስጥ ኤች አይ ቪ ያለ ከእናት ወደ ልጅ እንዳይተላለፍ የሚደረግ መድኃኒት ምናምን እሱ ምንም የተጠቀምሽው ነገር የለም? አልተጠቀምኩም ዝም ብዬ እየጸለኩ። በዛን ሰዓት ደግሞ ሽሮ ብን እንትን ብሎ ነበር። ሽሮ ብ ራሱ ግዙ አሁን አልቋል ተብሎ ነበረችኝ ወልጄ ማለት ነው። እዛን ሰዓት 100 ምናምን ብር ነው ያሽሮ በኔ ኬት አምጥቼ ልግዛ ጌታ እንደፈለገ ያርግ እያልኩ በቃ ዘይት ውሃም አታጠጡ ይባል ነበር። ጡት ብቻ እስከ 6 ወር። ከዛ በቃ ውሃ ውስጥ ዘይት እያረኩ እያጠጣኋት እንደዛ እንደ ሽሮፑ ምንም እያጠጣሻት ነው ሽሮፑን ይሉኛል። ከዛ 3 ወር ቆይቼ ሲሄድ አሁን አመት ላይ ሙሉ ምርመራ ሲደረግ ምንም የለባት። ከዛ በፊት ግን አሁን አጸደይልሽ ተጸልዩልሽ ነበረ ቸርች? አዎ ነብይ ጋር ሩጬ እንደዚህ አስነክቻት ነበር። ከመመርመሯ በፊት ተናግሬ እንደዚህ ነስቷታል። በቃ ነጻ ሆነች እሷ። ይህም ነጻ ነው ሰርታው ጌታ ይናርጎልኛል በህይወት ተስፋ ቁርጥ ነበር። በጣም ሞት ነበር የምፈልገው እነሱ እንደዛ ቢሆን ግን ይኖርባቸው በጣም ደግሞ የበለጠ ነበር። ዘመድ ሁሉ ሸሽቶ ሁሉ ነገር ብቻዬን ቀርቼ እነሱን ደግሞ ዘመድ ይሆኑኛል ነገ ለእኔ ብዬ ያው ጌታ ነጻ አድርጎልኛል። ኢየሱስ ቤቴ ሲገባ ጭብጨባ ብቻ። ሌላ ደግሞ ተጨማሪ ምስክርነት የምትነግረኝ ካለ እሱ ጨመረሽ ነገር? አዎ በጣም እናንተ ጋር እየመጣው እንደ አጋጣሚ እቺ ልጅ 4 ወር አራስ ሆኜ ጡቴ ዝም ብሎ ከመሬት ተነስቶ አበጠ። ከዛ ተኛው እዚህ ምግብም አልበላም ይጠዘጥዘኛል ልብስም መልበስ አልችልም እንዲህ ብዬ ነው። ልጅቷ ጡት ትፈልጋለች። ለሱም በቃ ቤት ውስጥ ማንም የለም ምግብ የሚሰጠው። ተሰቃየሁ በጣም። አንድ ወር አካባቢ ተኝቼ ሐኪም ቤትም ጎረቤት እዚህ ጋር ነበረች አንድ ተከራይ በጌታ ነበረች ወጥታለች። ሐኪም ቤት ሲሄድ ሲመረመር አልትራሳውንድ ምናምን ሲታይ ይሄ ነገር ወደ ሌላ ሊቀየር ይችላል ካንሰር ሊሆን ይችላል ብለው ሐኪሞቹ ሪፈሩ ጻፉልኝ ወደ ዘውዲቱ። ሲጽፉልኝ እኔ ሌላ በሽታ መሸከም አልችልም ከፈለጉ ሰደኝ ጌታ ሆይ በቃ ብዬ ያለቀስኩና በጣም ሐኪሞቹ ያሉኝን ምንም ሳልሰማ ትቻቸው መጣሁ ወደ ቤት ማለት ነው። እንደዚህ በጣም አሞኛል፣ መንቀሳቀስ አልችልም፣ ልብስ እንደዚህ መልበስ አልችልም፣ እንዲህ ነው የሚሄደው። እንደዚህ ብዬ መጣሁ ወደ ቤት። ስመጣ ተኛሁኝ። አረ ብትሄጂ ይሻልሻል ምናምን ሲሉኝ እኔ አልሄድም ጌታ አለኝ አልኳቸው። ከዛ እንደምንም ብዬ ውሃ ነበርኝ ዘይት የተደረገበት እሱን እየተቀባባው ትንሽ እየቀነሰልኝ መጣ። ሲቀንስልኝ ነበረ መጀመሪያ ዘይቱን ያገኘሽ እሱ ቅድም ነበር ሰዎች አድርገውልኝ ነው። ከዛ መጣው እንደምንም ብዬ መጣው ትንሽ አለ ሲለኝ ከዛ አሁንም ኦይልን ስጭኝ ብዬ ለነቹ ነገርኩኝና አሁን ነገርኩኝና ከዛ በቃ ሰጠችኝ። የሆነ ጥቁር ነገር በነጋታው ከውስጤ ፈንድቶ ወጣ። እንደዚህ ዘይቱን ተቀብቶ ጥቁርና ነጭ ነገር ልብሴን አጠበኝ። እንደዚህ በቃ ፈንድቶ ወጣ ከውስጤ ፈንድቶ ወጣ። ከዛ እንዲህ አፉን ከፍቶ ቀረጡቴ። ከዛ እየተቀባው በቃ አሁን ምንም የለም። ደፈነ ተወኝ ታወኛ ጌታ ፈወሰ። ታሰ ብዙ ነገር አድርጎልኛል ጌታ።
እንግዲህ አሁን እዚህ ቤት ውስጥ ነው የምትኖሪው? አዎ። ልጆችሽ ብቻሽን ነው የምታሳድጊያቸው? ምንድን ነው የምትሰሪው? መተዳደሪያሽ ምንድን ነው? አሁን እንግዲህ እንደነገርኩሽ መንገድ ላይ ቁጭ ብዬ ነው የምለምነው። ሌላ የምትሰሪው? ሌላ ስራ በፊት ልብስ እያዞርኩ ነበር የምሸጠው፣ ግን አሁን ከሚከራዩ ከምን ጋር አልቻልኩም። በቃ ተስፋ ቆርጬ የመንገድ ላይ ቁጭ ነው የምለው። በቃ ምበላውን ለልጆች ይዤ የምገባው እንደዛ ነው። ግን የቤት ክራይ ሊደርስ ሲል ማላቀው ሰው ድንገት በቃ ማላቀው ሰው እንደዚህ እንትን ያዝልኛል። ጌታ የሚገርምሽ ምን ያክል ነው የቤት ክራይ የምትከፍለው? እኔ ወደ ድሮ ህይወቴ አልመለስም። አንተ እንዳረካ አርገኝ፣ በአንተ ተስፋ አልቆርጥም ብዬ ጌታን እለምነዋለሁ። የቤት ክራይንም በታምራት ነው የምከፍለው። እንግዲህ ጌታ ነው የሚከፍልልኝ። እንግዲህ ጄፒኤስ ደግሞ ቤተክርስቲያን በዓልን ከልጆች ጋር ደስ ብሎሽ እንድታሳልፊ ለበዓል አንዳንድ የሚያስፈልጉ እቃዎችን ይዘንልሽ መጥተናል። 100 ኪሎ ጤፍ ይዘንልሻል፣ ዘይት ይዘንልሻል፣ ስኳር፣ ቡና። እንግዲህ ጄፒኤስ መልካምነት እንዲህ ሰዎችን ሲጠይቅ ሁሌ በግ ይዘን ነው የምንሄደው፣ ግን ፍሪጅ እንደሌለሽ ስለሰማን በግ የምትገዥበትን 20 ሺ ብር ይዘን መጥተናል። እግዚአብሔር ይስጥልኝ። ጌታ ይባርካችሁ። አሜን። እንግዲህ ነብይ ራሱ በአካል መጥቶ ነው የጠየቀሽና እስኪ ነብዬ ነው በጣም በዛው ምን እንደተሰማሽ ደግሞ ንገሪ። አረ እኔ በጣም በህልሜ ነው የመሰለኝ ሲመጣ ራሱ እውነት አልመሰለኝም ያለሁበት ሁኔታ እና በጣም እንደዚህ ዝቅ ብሎ ሰውን መጠየቁ ይሄ ጌታ ባርኮታል በእውነት በጣም ሳይፈራ ጋርድ ምናምን ሳይዝ በእውነት እዚህ ድረስ መጥቶ ነው የመጠየቁ ግርምት ነው የሆነብኝ በጣም ጌታ ይባረካው። ዘመኑ ይባረክ። ድንቅ ነው እሱ በጣም ለብዙ ደሆች ሲረዳ ማይቻለው እና በቲቪ አንድ ቀን ደግሞ ለእኔ እንደዚህ በሆነ እያልኩ እየጸለይኩ ነበር እና ጌታ ይባረክ። እንግዲህ በመጨረሻ ደግሞ ማስተላለፍ የምትፈልግ መልእክት ካለ ስለ ጂፒኤስ ቸርች አገልግሎት መናገር የምትፈልግ ካለ የመጨረሻ መልእክት። ጂፒኤስ ቸርች እንግዲህ ሰው መጥቶ ይፈወስ ይበልጽግ ነው የምለው። ጂፒኤስ ቸርች በጣም ጥሩ ነው፣ ለሰው ጤንነትም ለሰው ብልጽግና። እዚህም ራሱ ውሃ ይዤ እየመጣሁ ከዛ ስንት ተአምራት እየተሰራ ነው። እዚህ ግቢ ውስጥ ብዙ ተአምራት እየተሰራ ነው። ሰው ሲፈወስ፣ ሰው ከሱስ ነጻ ሲሆን፣ ስራ ያጣ ሲያገኙ እያየሁ ነው። ለእኔ ልጅ ያጣ ሲያገኙ ውሃውን እየሰጠኋቸው። እስኪ ንገሪኝ፣ ልጅ ስላገኘችው ሴት ሄድኩኝና የተጸለይበት ውሃ ነው ይሄ። ልጅ በጣም ትፈልጋለች። ልጅ በልጅ የተነሳ ትዳርታለች። እዛ በቃ እኔ ውሃውን የተጸለየበት ውሃ ሰጥቷት ማለት ነው። ሐኪም ኦልሬዲ መውለድ እንደማትችል ነግሯታል። ከዛ በኋላ አረገዘች። አየኋት፣ አርግዛ አየኋት። ከዛ ወይ ጌታ እንዲያደርግልሽ ስል አረማ ቤቴ ነች አለችኝ። በቃ ጌታ እንደሰጣት ግን እኔ አምናለሁ። ጌታ ነው ራስሽ አርፈሽ በጣም ለብዙዎች በረከት ይሉ። አዎ እግዚአብሔር ይመስገን። እንግዲህ ተመልካቾቻችን በምስራቅ ቤት የነበረን ቆይታ ይህንን ይመስላል። እንግዲህ ሁላችሁም እንደተመለከታችኋት በምስክርነቷም ለተባረካችሁበት በጣም እርግጠኞች ነን። እንግዲህ በመጨረሻ ጂፒኤስ ቸርችና ጂፒኤስ ቴሌቪዥን ጂፒኤስ መልካምነትን ጨምሮ ልናስተላልፍ የምንፈልገው የመጨረሻ መልእክታችን እንግዲህ በዓልን እንደዚህ ከጎረቤቶቻችን ጋር አቅም ከሌላቸው ሰዎች ጋር እየተደጋገፍን እንግዲህ በዓልን ደስ በሚል ሁኔታ እንድናሳልፍ የሚል መልእክት አለን። ስለተከታተላችሁን በጣም እናመሰግናለን። መልካም አዲስ ዓመት ይሁን አለ ሆነ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች
በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide.